ከየት እንጀምር? ከየት እንጀምር? እስኪ ከዱባይ እንጀምር፣ ከኢሳም ሀበሻ እንጀምር፣ ከመቅደስ ጸጋዬ እንጀምር። የምሬ ነው። ከምን እንጀምር? እስኪ ንገሩኝ። ከምን ከየትኛው ልጀምርላችሁ? እዚህ ጋር ቁጭ አድርጉ። ከምን ከዱባዮቹ እንጀምር ወይንስ ከኢሳም እንጀምር ወይንስ ከመቅደስ ጸጋዬ እንጀምር? ኬት እስኪ ኬት እስኪ ዘርዘር ዘርዘር አድርጉልኝ። እንቦጭቋለን፣ እናጣጥመዋለን። እስኪ እስኪ ከማን ከማን ከሶስቱ አሪፍ አሪፍ ጮማ ጮማ ወሬ አለ። ጮማ ጮማ ወሬ ላት የሆነ ወሬ ላት ታውቃላችሁ? ላት የተንጠለጠለላት። ኧረ ዛሬ ዝልዘላ ያስጠላቸዋል። ከዱባይ እንጀምር። ከዱባይ ከዱባዮቹ የዱባዮቹን እንጀምር። በነገራችን ላይ እኔም አንድ እንትን አለኝ፣ አንድ የማስተላልፈው መልእክት አለኝ ለዱባዮቹ። ያው እንግዲህ ኢትዮጵያ ከገቡ እንደምታውቁት እንዘልዝላቸዋል። ዱባዮቹ ይዘልዘሉ ብላቸዋል። እስኪ ከኢሳም ኢሳምንማ ዩቱብ ላይ ቦጭ ቅር የመጣሁት ቆይ፣ የኢሳምን ቆይ፣ የዱባዮቹ ዱባይ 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 ይቦጨቁ። ዱባዮቹ የዱባዮቹ ይቦጨቁ። በነገራችን ላይ ኢትዮ ዲጄ በጣም አሽቋለጥክ። ኢትዮ ዲጄ ማለት ነው። አታሽቋልጥ፣ አታሽቃብጥ። ሲጀመር አይኖ አውቃለሁ ለምን እንደዛ ብለህ ፖስት እንዳደረግክ፣ ግን ቢሆንም ኖ ማሽቃዋለጥ ማሽቃበጥ አያስፈልግም በዚህ ሰዓት። ኢትዮጵያዊነታቸውን ባህላል ኢትዮጵያዊነታቸውን አደባባይ ወጥተው የካዱ ዳውን ዳውን ኢትዮጵያ ዳውን ዳውን ኢትዮጵያ ትፍረስ ያሉ አሽቃባጭና አሽላይ ለነሱ መንግስት ማዘን አለበት ምናምን አያስፈልግም። ኢትዮጵያን አይደለንም ያሉት እነሱ ናቸው። ኢትዮጵያ ትፍረስ ያሉት እነሱ ናቸው። ስለዚህ መንግስት የትኛውም ዓለም ያለው መንግስት የሚያውቃቸው በኢትዮጵያዊነታቸው እንጂ በአንድ ብሔራቸው አይደለም። ስለዚህ ወደደችም ቀላችም ተጠፍንጋ ተጠርዛ ወደ ኢትዮጵያ ምን ሊወጣችሁ ነው? ፈርዶብኛል። መቼም አሁን እኔ ጋር ነው የምትመጡት። እኔ ደግሞ ይኸውላችሁ ሊስታችሁን አጣራለሁ። ኬት የት ዱባይ ሂደሻል? መቼ ነው የገባሽው? ፓስፖርትሽን እኔ ጋር ቀዩ ገባ። ኑሪ አሊ ውጣ፣ አይኒክ ውጣ፣ ውጣ። ቀይ ፕሮፋይል አትምጡብኝ፣ እዛው ጸበጸበላችሁ። ስሙ እኔ ጋር መታችሁ። የኢትዮጵያ ኑሮ አንገፍግፎኛል። ኢትዮጵያ በቃኝ፣ ከሀገር መውጣት እፈልጋለሁ። ፕሊስ ሚቾዬ፣ ፕሊስ ሊያይ፣ የእኔ ፍቅር ተባበሪ ብትይ። መጀመሪያ እንዴት ገባሽ? መቼ ገባሽ? እንዴት? ምክንያቱም ቱርክን መተሽ ዳውን ዳውን ልትይ ነው። በለመደ አመልሽ፣ በለመደ እጅሽ፣ ተረዳሽ? እናጣራለን። ያው መጨረሻችሁ ኢትዮጵያ እንደማትቀመጡ የታወቀ ነው። መውጣታችሁ አይቀርም። ስትወጡ ግን ስትመጡ እናጣራለን። እኔ አጣራለሁ። ከዱባይ መቼ ነው የገባሽ? እንዴት ገባሽ? ካንስል ፓስፖርትሽን፣ ቼክ አንላቀቅም። ኢትዮጵያን የጠላ ማንንም አይወድም። ገባችኋ? ኢትዮጵያን የጠላ እኔ ኢትዮጵያዊ ስለሆንኩኝ ኢትዮጵያን የሚጠላ ሰው ከኔ ጋር እንዲሆን አልፈልግም። ገባችኋ? አልፈልግም። እኔ ኢትዮጵያዊ ስለሆንኩኝ። ገባችኋ? ተረዳችኋ? ስለዚህም ዱባዮች ምን ሊውጣችሁ ነው? ምን ሊውጣችሁ ነው? እስኪ ማን ነው የሚያስፈታችሁ? ኦኤምኤሎች ናቸው የሚያስፈቷችሁ? እሺ ማን ነው? ጀዋር መሐመድ ነው የሚያስፈታችሁ? ማን ነው የሚያስፈታችሁ? ማን ነው ብር የሚልክላችሁ? ያም ሆነ በጥሩም ተነሳችሁ በመጥፎም ተነሳችሁ በኢትዮጵያዊነት ነው የተነሳችሁት። ወደዳችሁም ጠላችሁ ወጥታችሁ ህዝብን ለማስጨረስ የኦሮሞን ወጣት ለማስጨረስ ለማስፈጀት ህዝብን ከህዝብ ለማባላት ግን ጠግበይ ሰዓት በይ ሩዝ ተቃላ ሁነሽ ዳውን ዳውን አንተ ሹፌሩና ታክሲ ሹፌሩና እና አንተ ቀይ እናውጣ ይንውጣ ምን አባላርገክ ጠግበይ ሰዓት በይ። አሜሪካ ያሉት እኮ ማለት ዜግነት እየጠየቁ ነው። ገባሽ? ለመብታቸውም ለነፃነታቸውም ታግሎ የሚኖሩበት ሀገር ነው። አንቺ ስደት አረብ ሀገር ቁጭ ብለሽ ዳውን ዳውን ኢትዮጵያ ዳውን ዳውን አሪ እሻው ምን ያወጥሽ? እሺ ታዲያ ኢትዮጵያዊ ካሉሽ የት ልትሄጂ ነው? የት ልትገቢ ነው? የት ልትሄጂ ነው? ምንም የሌለሽ እኮ ያው ምንም የሌለሽ ኢትዮጵያዊ ነሽ። ቀጣይ ቤሩቶች ይመጣላችኋል፣ አይቀርላችሁም። አሁን ዶላር ስለሌለ ነው እናንተ ጋር ያልተመጣው። ምክንያቱም አሁን እናንተ ብትጠረዙ ምንም ብትሉ ምንም ናችሁ፣ የላችሁማ፣ የመንግስት ዕዳ ናችሁ። ግን አይቀርላችሁም። ገባሻ? ኢትዮጵያን ያዋረድሽው ላይ አይቀርልሽም። ቀንሽን ጠብቂ። የኢትዮጵያ እንባ ይሰማል። ኢትዮጵያ ትፍረስ። እኛ ኢትዮጵያኖች አይደለንም? ኢትዮጵያን ያዋረድሽ ሁሉ ቀንሽን ጠብቂ። ሁልሽም ቀንሽን ጠብቂ። አሜሪካ የትም ያለሽ እያንዳንድሽ ዲፖርት እየተደረግሽ ትላኪያለሽ። ከዛም በኋላ አፈር መስለሽ ትኖሪያለሽ። አገርሽን እንደማልማት ህዝብሽን እንደማሰልጠን አንቺ ወይ አንተ
በሰለጠነው ዓለም ተቀምጣ ኢትዮጵያ ትፍረስ። እኛ ኢትዮጵያኖች አይደለንም? እኛ እና ኢትዮጵያ ካሉሽ ታዲያ የት ይሄድ? ይሄድ ባሌ ልትገቢ ነው? ከቦሌ ኤርፖርት ባሌ አትገቢም፣ አዲስ አበባ ነው የምትገቢ። መንግስት ግን በዚህ ጉዳይ መስራት አለበት። ምክንያቱም እነዚህ ሰዎች አገርም ቢገቡ አገርን ነው የሚያፈርሱት። እዛ ደግሞ በግሩፕ ይደራጁና ዳውን ዳውን ብሎ ንጹሃን ህዝብ ነው የሚያስጨርስ። እውነቴን ነው። ልክ አለ ቦሌ ኤርፖርት ሲገቡ ቼክ መደረግ አለባቸው፣ ወይ ወደ ካምፕ መግባት አለባቸው። ድጋሚ ተፈርሰው ድጋሚ መሰራት አለባቸው እንጂ እነዚህ ሰዎች አገርም ቢገቡ ጥሩ ነገር አይሰሩም። እውነቴን ነው የምላችሁ። እኔ እግዚአብሔርን የምሬን ነው። ምክንያቱም እነዚህ ሰው ሀገር እየኖሩ ሩዝ በልተው እያደሩ ጠግበው እየኖሩ ቢያንስ አይቆሽሹ እየኖሩ ኢትዮጵያ ትፍረስ ብለው በሚዲያ ወጥተው የሚናገሩ የሰው ሀገር ጥገኛው ነው እየኖሩ ያውም የሰው ቤት ሰራተኛው ነው እየኖሩ እንደዚህ የሚሉ ሰዎች ነገ ሀገራችን ገብተው ሌላ ነገር መስራታቸው አይቀርም። መንግስት ይህንን ነገር በጥሞና መመልከት አለበት። ከአዲስ አበባ ኤርፖርት ሲገቡ ቼክ ይደረጉልን። ቼክ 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 አድርግልን መንግስት። ወዳችሁ ወዳችሁ እስኪ ማለት እስኪ ኦሜን ያስፈታችሁ ኦሜን ብር ይላክላችሁ። የትም ያልሽኝ ብርሽን ከፍለሽ ከሆነ ዲፖርት የምትደረግ ብርሽን ከፍለሽ ዲፖርት ትደረጋለሽ። አብይ አህመድ መንግስት ድረስልን። ማን ነው የሚደርስልሽ? መንግስትሽን የካድሽ ሀገርሽን የካድሽ እኮ ነሽ። ህዝብሽን የካድሽ የኢትዮጵያን ፓስፖርት ይዘሽ ዳውን ዳውን ኢትዮጵያ ዳውን ዳውን ኢትዮጵያ። በቃ አዲስ ልብስ ለበሽ ምናምን ምናምን ምናምን። በቃ ካለ እናንተ ሰው የለም። አሜሪካ ይኖራችሁ መሰላችሁ? አሜሪካ ያሉት ራሱ አይቀርላቸውም። እንግሊዝ ያሉት ሁሉ አይቀርላቸውም። ምክንያቱም ማንም የሚያውቃቸው በኢትዮጵያዊነታቸው እንጂ በሌላነታቸው አይደለም። ያንን ያልተረዳችሁ ለዛ ኮ ከብት ምንላችሁ ከብቶች ናቸው። ሰው ሲያደርግ ያየውን አሜሪካ ተቀምጠው ሲያደርግ ያየውን አይታችሁ አብራችሁ ዋ ምንም ነገር ምንም ሳይኖራችሁ ምንም ምንም ነገር አገር ትፍረስ። ጥገኛ ሆነሽ እየኖርሽ፣ ለማኝ ሆነሽ እየኖርሽ፣ የሰው ቤት ሰራተኛ ሆነሽ እየኖርሽ፣ ምንም ሳይኖርሽ ደሃ ሆነሽ፣ ከደሃም ደሃ ሆነሽ እየኖርሽ፣ በራስሽ እንኳን መኖር ሳትሽ እየኖርሽ፣ አንዳንድ የፌስቡክ ሰዎች ወጥተው ስላወሩ ስለተናገሩ እናንተ ብቻ አዋቂ፣ እናንተ ብቻ ትክክል፣ እናንተ ብቻ ተጨቋኝ። ኢትዮጵያ ውስጥ ሁላችንም በአንድ አይን ነው መኖር የምንችለው። ኢትዮጵያን አንድ ብሔር አይደለም የፈጠራት፣ ገባችሁ? የብሔር ብሔረሰቦች ሀገር ናት። ሁላችንም ተከባብረን ነው የምንኖርበት። ገባችሁ አይደለ? ይህንን መረዳት ስላቃታችሁ እናንተ ማን ስለሆናችሁ ነው ኢትዮጵያ ትፍረስ የምትሉት? ኢትዮጵያ ትፍረስ ይህን ሁሉ ህዝብ ነው ጨርሳችሁ ነው ኢትዮጵያ ትፍረስ የምትሉት? ስለዚህ እስኪ ባሌ ነው የምትገቢው፣ ኢትዮጵያ ኤርፖርት ነው የምትገቢው። ቦሌ ስትገቢ ኢትዮጵያ ዳውን ዳውን በይ። የለም ድሮ ቀረ፣ ከፖሊስ ጋር ተደራጅተው ኢትዮጵያ ትፍረስ ከሚሉት ጋር መስራት ድሮ ቀረ። አሁን የለም፣ እየተለቀምሽ ነው የምትወጪው። አርፈሽ ትኖሪያለሽ ትኖሪያለሽ። ህዝብን አንቺ ምን ሆንሽ? እናንተ ምን ሆናችሁ? ህዝብ ነው እያለቀ ያለው፣ ንጹሃን ወገን ነው እያለቀ ያለው። እናንተ ምን ሆናችሁ? ምንም ምንም እኮ አልሆናችሁ። ሰው ሲናገራችሁ ወጥቶ ለምን እንደዚህ ያላችሁ ስትባሉ ዘረኛ ናት እንደዚህ ስለምትሆን ምናምን። እኛ ስለ ዘር አይደለም እያወራን ያለ ነው እኮ እያወራን ያለ ነው ስለ ኢትዮጵያ ነው፣ ስለ ኢትዮጵያዊነታችን ነው የተናገርን ያለ ነው። እኛ ኢትዮጵያዊነታችን ነው የምንፈልገው፣ ማንሽንም አይደለም። ኢትዮጵያዊነት ዘራችን በኋላ ይደርሳል። ኢትዮጵያዊነት ኢትዮጵያ አገራችን እንድትኖርልን ነው የምንፈልገው። እናንተ ግን አይገባችሁም። ምድረ ደነዝ፣ ምድረ ጮማ ራስ፣ ምድረ ላት ራስ። እስኪ አሁን ምን ያዋጥሽ? ምን ያዋጥሽ? ነግሬያቸዋለሁ። ሊያ ጋር ስትሉ ወደ ቱርክ መምጣት እንፈልጋለን ብላችሁ ወደ እኔ ስትመጡ ታውቃላችሁ፣ እኔ ጋር ብዙ ሰው መታችሁ ታወራላችሁ። ቪዛሽን ቼክ ነው የማደርገው። ቪዛሽን ዱባይ ነበርሽ፣ መቼ ገባሽ፣ እንዴት ገባሽ፣ ምንድነሽ ምናምን ብዬ። ምክንያቱም እናንተ እዚህ ብትመጡም ያው ነው፣ አትታረሙ አትታረሙ። እኛ ከኢትዮጵያኖች ጋር ነው መኖር የምንፈልገው። ኢትዮጵያኖች ጋር ነው ተሰባስበን መኖር የምንፈልገው እንጂ ኢትዮጵያን አንተ ቀይ መጣክ ውጣ አይነት ውጣ ምን አባላርግ። ቀዮች አትግቡ አትግቡ አትግቡ። እኔ ይውላችሁ ብዙ ጊዜ አያቸዋለሁ፣ እንደዚህ እንደዚህ ብሔርን እንደዚህ ሲጀመር፣ እኔ ኦሮሞን እወዳለሁ አከብራለሁ። ኢትዮጵያ ትፍረስ የሚለውን ግን አላከብርም አልወድም። እናንተ ኢትዮጵያዊነቴን እያዋረዳችሁ እናንተን የማከብርበት ምንም ነገር የለም። ገባችሁ? ኢትዮጵያን የሚወድ ስለ ፍቅር የሚሰብክ ተበዳይና በዳይን ጠንቅቆ የሚያቅሰው ነው እንጂ ሙሉ ኢትዮጵያዊን ትፍረስ፣ ትውደም፣ ትቃጠል ምናምን ለምትሉት ዜጎች እናንተን እኔ አይወክለኝም እንዴ። እምወዳችሁ የኦሮሞ ልጆች አሉ ስለ ኢትዮጵያዊነታቸው የሚያቀነቅኑ። እናንተ ስለ አንድ ብሔር የምታወሩ አንድ ብሔራችሁ ስንናገርባችሁ ጥላቻሽ ምናምን ነው። ኢትዮጵያን ከጠላሽ ጠላሻለሁ፣ ወደድሽም ጠላሽም። ኢትዮጵያን ከጠላሽ እጠላሻለሁ፣ አልወድሽም። ምክንያቱም እኔ ኢትዮጵያዊ ነኝ። በኢትዮጵያዊነቴ የማልደራደር ኢትዮጵያዊ። ገባችኋል? ኢትዮጵያን ስትይ እንስማማለን። ኢትዮጵያ አይደለንም ካልሽ ደግሞ እኔም አንቺን አልወድሽም፣ አላከብርሽም። ያንን መረዳት አለባችሁ እንጂ ከብሔር ጋር ከዘር ጋር እያያዛችሁ
ያዙኝ ልቀቁኝ ሊያከክልኝ አትበሉ። እና ምን ለማለፈልጌ ነው? እስኪ ዱባዮቻው ምን ዋጣችሁ? እስኪው ምን ዋጣችሁ? ምን ጎፈንድ ምን ሰብስብላችሁ? መቼ ምንኛ ኢትዮጵያውያን ስንተባበር ታቆናላችሁ? እንሰብስብላችሁ ኢትዮጵያዊነታችሁን ታምናላችሁ? እንሰብስብላችሁ ጎፈንድ ምን ትፈልጋላችሁ? መቼ ምንኛ በመተባበር የተዋወቅን ሰዎች ነን። እንተባበር እንተባበራችሁ ወይስ ኦኤምኤ እንተባበራችሁ? የቱ ይሻላል? እስኪ እስኪ ምን እስኪ ንገሩ። እስኪ በደም አይሰማም። እስኪ ምን ጎፈንድሚ እናርግላችሁ? እኛ ኢትዮጵያውያኖች ማለት ነው። መንግስትን እንጠይቅላችሁ፣ ምህረት አዋጅ እንዲሰጣችሁ። አረ እግዚአብሔር ይኗችሁ። ምናልባት ቂሊንጦም ልገቡ ትችላላችሁ። ቂሊንጦም ልትሄዱ ትችላላችሁ። ቀረ ድሮ ኢትዮጵያ ተፈስተው ደም ምናምን እዛ አሜሪካ ቁጭ ብለው እንግሊዝ ቁጭ ብለው በርገር እየበሉ ነፃነት እነሱ ዜግነት ጠይቆ የሚኖሩበት ሀገር ነው። አንቺ ማዳም ቤትሽ እንኳን የተሻለ ማዳም ቤት መስራት ማትሽ ሴቱ ነሽ ወጣሽ ኢትዮጵያማ ነሽ። ግን አንቺ በሰላም እየኖርሽ ህዝብ እንዲያልቅ ህዝብ እንዲሞት የምትፈልጉ ደነዝ፣ ማንም የሶሻል ሚዲያ አርበኛ ወጥቶ ስላወራ ስለተናገረ ስለለፈለፈ እነሱ ላይ ምንም ነገር ስላልደረሰ እናንተም ላይ የማይደርስ መሰላችሁ? አረብ ሀገር ቁጭ ብላችሁ እንደዚህ የምትሉት ነው? የለም እንደዚህ አረብ ሀገር ተገዝተሽ ነው የምትኖሩ፣ የሀገሩን ህግ አክብረሽ ነው የምትኖሩ እንጂ ፉንፉን የለም። አሜሪካ ምናምን እዛም ነፃነት ስላለ ነው እንጂ እዚህ የለም ኖ ፕሮብሌም። በጣም ፕሮብሌም አለ። ያው እየተጠረሽ ዲፖርት። ዱባዮች እንዴት ናችሁ? ደህና ናችሁ? ዲፖርት። ኢትዮጵያ አስጠላሽ። አፈር ስትሆኝ ደግሞ እኔ ቀሚል ፈልጋለሁ ምናምን እኔ እንደዚህ የለም። አይሰራም። ኢትዮጵያዊ ስትሉ እንስማማለን፣ ኢትዮጵያዊ ስትሉ እንዋደዳለን። ኢትዮጵያዊ አይደለንም ካላችሁ ደግሞ እኛ ማን እንወዳችሁ? ኢትዮጵያዊ በኢትዮጵያዊነታችሁ ምንም አይነት የሀሳብ ልዩነት ሊኖረን ይችላል፣ ላንስማማ እንችላለን፣ ልንጣላ እንችላለን። ነገር ግን ኢትዮጵያዊነትሽን ማስቀደም አለብሽ። እኛ ብሄር መርጠን አይደለም ያደግ ነው። ለእናንተ ሲባል የእናንተ ብሄር ብቻ ከፍ ብሎ ይኖራል፣ ሌላው ብሄር ተጨቁኖ ይኖራል። እንደዚህ እኮ ነው የምታስቡት እናንተ። የምትፈልጉት እኮ እንደዚህ ነው። ገባችኋ? ያ ደግሞ ያዋጣችሁ፣ ያ ደግሞ ያስማማችሁ። መርዳት አለባችሁ፣ ማመን አለባችሁ። ተረዳችሁ? እሺ። እንዴት ናችሁ ዱባዮች? ቤይሩት ይመጣልሻል። አንቺ አሁን እንደነገርኳችሁ ቤይሩት ያው ዶላር ላይ ችግር ላይ ምናምን ስለሆኑ ማለት ብር የላቸውም፣ የመንግስት ዳ ነው የሚሆኑት አሁን ወደ ኢትዮጵያ በሄዱ። ስለዚህ ቤይሩት እንዲመጣልሻል። ቀንሽን ጠብቂ። ወተሽ ዳውን ያልሹላ ከግብጽ ብር ያገኘሹላ ይመጣልሻል። የማይመጣልሽ መስሎሽ ይመጣልሽ። ፎቶሽ ምንሽ ቪዲዮሽ ተይዟል። መንግስትን ነው ያዋረድሽው። መንግስትን ኢትዮጵያ ትፍረስ ነው ያለሽው። አንገትሽ ይፍረድረድ፣ ጭንቅላትሽ ይፍረስና ትወጫለሽ። ኢትዮጵያን ከጠላሽ እንጠላሻለን። ምክንያቱም እኛ ኢትዮጵያኖች ነን። ገባሽ? እኛ ኢትዮጵያኖች እስኪ ኢትዮጵያኖች ነን። ምንም ማድረግ አይቻልም። እንደዚህ እና እናንተ ምን አይነት ጮማ ራስ ብትሆኑ ነው? ግን ህዝብ እየታረደ በገጀራ እየተመታ ንብረት እየወደመ ባለበት ሰዓት እናንተን የምንደግፍ ይመስላችኋል እንዴ? አንደግፋችሁ። ገባችሁ? አንደግፋችሁ። ስህተት እንደምትሰሩ ህሊናችሁ ያውቃል፣ አእምሯችሁ ያውቃል። ግን ማመን አትችሉ፣ መቀበል አትችሉ። ስለማትችሉ እነግራችኋለን። እኔ ኢትዮጵያዊ ነኝ፣ ፓስፖርቱ ኢትዮጵያዊ ነው፣ የምወክለውም ኢትዮጵያን ነው። ስለዚህ በኢትዮጵያዊነት አልደራደርም። ለአንቺ ፌስቡክ ኮመንትና ለአንቺ ለፌስቡክ ወሬ ብዬ ኢትዮጵያዊነቴን ወይም ሌላ ነገሬን አልክድም። ገባችኋ? ገና ለገና ፌስቡክ ላይ ትሰድብኛላችሁ ወይ እንደስትልኛላችሁ ታስፈራሩኛላችሁ ብዬ እንዳይመስልሽ። አገር ሲኖረኝ ነው የምኖረው። አገር ከሌለኝ እኮ ቢያንስ አረብ ሀገር ኖረሽ ጥገኝነት እንኳን ጠይቀሽ የምትኖሪበት ሀገር አይደለም ያለሽ። ምድረ እንከፍ የምሬን እኮ ነው። በጣም ነው የምትገርሙት። እሺ ደግሞ ሌላ ክትከታ እናውራ። ሸቃልት እኮ ጉድ አፈላች። እናንተ ኢጃዛ ፍሪ ሲሆን ሸቃልት ጉድ አፈላች።
ሰከንድ በጣም ነው ጉድ ያፈላችሁ። የምሬ ነው እንዴ? በኮሮና ምክንያት ቤተሰቡ ስራ ሲያጡ በቃ ነፃነታቸውን አስከብረው የሚኖሩ ነው የመሰላቸው እኮ። ምን አናውቅም እንዴ? ስራ አትሽ እኮ ነው ወጣሽ። ስራ ስለሌለ በኮሮና ምክንያት ስራ ስለጠፋ እንደተመቻት ነፃነት አግኝታ እንደምትኖር ዜጋ ሁና ኢሮፕ እንዳለች አስመሰለች እኮ። ዳውን እስኪ አሁን ኢትዮጵያ ዲፖርት ኢትዮጵያ አርፈሽ ስራሽን ብትሰሪ ይሻልሽ ነበር። አርፈሽ ስራሽን ብትሰሪ ይሻልሽ ነበር። አርፈሽ ሸቃል ያርፈሽ። አያምርብሽም። አርፈሽ ስራሽን ብትሰሪ ይሻል። ጥያቄያችሁንና እንትናችሁ የምትፈልጉት እንኳን የማይታወቁ ማስታወቁ እኮ ናቸው። ሰው ሲናገራችሁ ብሔር ይንሰደብ ሽምኘት እስኪ የቱ ጋር እኛ ብሔር ስንሳደብ ያያችሁት? የቱ ጋር መንግስት መደገፍ መብታችን ነው፣ መቃወምም መብታችን ነው። የምንደግፈውም ለራሳችን ስንል ነው፣ የምንቃወሙም ስለራሳችን ስንል። ስህተት ሲሰራ እንቃወማለን፣ ጥሩ ነገር ሲያደርግ። በዚህ ሰዓት ደግሞ መንግስትን መደገፍ ግድ ይለናል፣ ግድ ለአንድ ኢትዮጵያ ስንል ማለት ነው። መንግስትን ማገዝ ግድ ይለናል፣ አገራችን እንዳትፈርስ ስለምንፈልግ። ያንን ማመን አለባችሁ። ምንም ከዘር ጋር ከብሔር ጋር አታያይዙት። እኛ ችግር የለብንም፣ ከዘር ከብሔር ጋር ችግር የለብን። እኛ ኢትዮጵያን ነው የምንፈልጋት፣ ኢትዮጵያ ንጹህ ኢትዮጵያን ነው የምንፈልጋት። ንጹህ ኢትዮጵያ፣ ምንም የሌለባት ኢትዮጵያ፣ ውቢቷን ኢትዮጵያ፣ አገራችንን ነው የምንፈልገው። ገባችሁ? ተረዳችሁ? እስኪ አላችሁ እንደ የምትሳደቡ ቢያችሁ ደግሞ ሳውዲዎችማ አረ ፉንፉን አላሉም። እንዴት ነው ፉንፉን የሚሉት? እስኪ ይበሏት። እስኪ ብያቸዋለሁ። እስኪ ይበሉ። አይሉማ አይሉም። እንዴት ነው የሚሉት? አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው ይላል እንግዲህ ዘፋኝ። እሺ ሌላ ቧልት። እሺ ቀይ ፕሮፋይል መጣ ደግሞ። አትውጣ። በተቻላችሁ መጠን ቀይ ፕሮፋይል ያደረጋችሁ ሰዎች አትዩኝ። ደሜ ፍልት ነው የሚለው እናንተ ሳይ። አትዩኝ እስከ ጀዋር መሀመድ ያስፈታችኋል። እሱ ራሱ እስር ቤት አይደል ያለው? ምስኪን ታልብ ያላለችኝ ምስኪን ነው ብሎ ካላለች እናት ጀዋር መሀመድ ራሱ እስር ቤት ነው ያለው። እናንተ ዲፖርት መደረጋችሁ ይገርማል እንዴ? ይገርማል አይገርምም? ምንም የሚገርም ነገር አይደለም። አርፈሽ ቁጭ በይ። አገር አትበጥጭ። ፌስቡክ ላይ ወጥተው አሜሪካና እንግሊዝ ጀርመን ተቀምጠው ሲለፈልፉ እንደነሱ ነፃነት ያላችሁ ይመስላችኋል? አይደለም። እነሱም በሚጠየቁበት ጊዜ ይጠየቃል። የኢትዮጵያ እንባ ሁሉንም ይጠይቃቸዋል። የሞቱት እናትና አባት ልጆች የሞቱት ይፋረዳቸዋል እንዳይመስላችሁ። እግዚአብሔር ከላይ ሆኖ እያየ ነው ሁሉንም ማለት ነው። ይመለከታቸዋል። አንድ ቀን መልስ እናገኛለን። ገባቸው። አሜሪካ ያለሽም ዜግነት ተሰጥቶሽ ምትኖሪም አይቀርሽም። ዲፖርት ተደርገሽ ወደ ኢትዮጵያ ትሄጃለሽ። አይቀርላችሁም። ምክንያቱም እናንተ ሙሉ ኢትዮጵያ ላይ ነው የፈረዳችሁ፣ ብሔራችሁን ብቻ እየጠራችሁ። በዛ ላይ ደግሞ እኮ ሰው ስለ ፍቅር ይሰብካል። እናንተ ቁረጠው፣ ረዳው፣ ፍለጠው፣ ከስክሰው ኢትዮጵያ ትፍረስ ተብሎ በዓለም ላይ ተብሎ አይታወቅም። በመሌ ጊዜም፣ በመንግስት በመንጌም ጊዜ፣ በኃይለስላሴም ጊዜ፣ በሚሊኒክም ጊዜ እንደዚህ ተብሎ አያውቅም። ከየት ነው የመጣችሁት? ምን ጉሮች ናችሁ? የምሬን ጎ ምን ጉሮች ናችሁ? ሆ ላይፌ ያለ እሺ ሌላ ደግሞ ቡጫቃ ማንነን ቡጭ እሺ ፊዮሪ ምናምን ልብስሽን ልበሽ ምን አባሽ አገባሽ ምን አገባሽ እንት ምን አባሽ አገባሽ እስኪ ምንን ቡጭ ኢሳ ምንን ቡጭ ነው ወይስ እቤት ገብቼ በሰፊ ውርቅቅ ልበልላችሁ ኢሳ ምንን ቡጭ ነው ኢሳ ቁጥር ሁለቴ ነው ኩን ሀ ጮማ የሱ ራሱ ጮማ ወሬ ነው ያለው ጮማ ወሬ የኢሳም ራሱ ምርጥ ወሬ። እንዴት ነው ጥሬ ስጋ አምሮኝ ነበር። የምሬ ነው። ጥሬ ስጋ በጣም አምሮኝ ነበረ። ጥሬ ስጋ የመጨረሻ አምሮኝ ነበረ። ጥሬ ስጋ ነው የምንበላው። ኢሳም ይሄ አጭበርባሪ ሄኖክ ድንቁ። የዚህ ደግሞ ለየት የሚያደርገው ነገር በትዳር ላይ ነው የመጣው። በትዳር ላይ ነው ጌም የተጫወተው። እሱም ይገባልታል። ሰሞኑን ወሬ አላጣንም፣ እግዚአብሔር ይመስገን። እኔ እኮ ጠዋት ስነሳ ከእንቅልፌ እግዚአብሔር ይመስገን በሰላም አውለኝልና ማለት ነው። ታዲያ ሶሻል ሚዲያ ላይ የምናወራውን ወሬ አታሳጣን ነው የኢሳም ወሬ። በስማ የመጨረሻ ምርጥ ወሬ። ግን እናንተ ግን እውነት እኮ ነው እግዚአብሔር አንገት ደፊ አገራት የሚባለው እኔ ብዙ ጊዜ አንገቱን የሚደፋ ሰው አይመቸኝም። የሆነ አንገቱን ደፍቶ ቅልስልስ የሚል ሰው የሆነ ነገር ከበስተጀርባው
የሆነ ነገር እንዳለበት ይገባኛል። እንደዚህ አይቼው ማለት ነው። የምሬ ነው። የሆነ ቅልስልስልስ ሚዲያ ላይ ቅልስልስልስ የሚል ሰው የምሬ ነው። የምሬን እኮ ነው። የሆነ ታሪክ አላቸው ከበጀርባቸው። የሆነ የሚያስመስሉ ሰዎች ብዙ ጊዜ ካያቸዋቸው መርዞች ናቸው፣ ምስጦች ናቸው። የምሬን ነው። እና የኢሳምን ኢንተርቪው ካየው በኋላ በጣም ነው ያዘንኩት። ማርያምን አልቅሻለሁ። እውነት ለመናገር የሚስቱን ኢንተርቪው ሳይ አለቀስኩ። ሴቶች ማለት የምኛ መጨረሻ ይሄ ነው፣ በቃ እንደዚህ ነን። እና ኢሳም ግን እኔ እኮ እዚህ ግንባሩ ላይ ያለውን ጥቁር ሳይ ሃይማኖተኛ መስሎኝ ነበረ። ጨዋታውን ቀይሮ ነው የመጣው። በአርት ነበረ የሚሰራው፣ አሁን ደግሞ በሪል ላይፉ በሃይማኖት አድርጎ ጨዋታ ቀይሮ ማሊያ ቀይሮ መጣ በሉ። አሁን ደግሞ ማለት ነው ሙስሊሞች ወንድሞቼ ከሃይማኖት ጋር እየያዛችሁ ተናገሩ። እንደውም ሃይማኖታችሁን ያዋረደባችሁ ያንቋሸሸባችሁ እሱ ነው። ምክንያቱም የሚስቱን ሀቅ ሳይወጣ አንድ ሚስቱን አዋርዶ፣ ሁለት ቤተሰቦቹን አዋርዶ፣ ሶስት ሴት የተባለችውን አስንቆ ነው እንደዚህ አይነት ጨዋታ የተጫወተው። ስለዚህ ኢሳምንም በስሱ ለብ ለብ እናደርገዋለን። ለብ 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 አስመሳይ። እናም ያው መቅደስ ጸጋዬ ታውቃላችሁ ከባሏ ጋር እንደተፋታች የሁለት ሚሊዮን ሰርግ ምናምን ንብረት ምናምን ተከፋፍለው እንደተለያዩ ሰምታችኋል። የምር አረ ጮማ ጮማ ወሬ ነው ያለው። ጮማ ጮማ በቃ ማኝት የሆነች ወሬ ነው ያለችው። ማኛ ማኛ ወሬ መቅደስ ጸጋዬ የሁለት ሚሊዮን ሰርግ ምናምን የደገሰችው ያረ ንብረቱን ተከፋፍለው ምናምን ቻው ባይ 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 ምናምን ቻው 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 የኔ ፍቅር ተፋተዋል። እና ይሄኔን ደግሞ በሰፊው አይሻልም? አዎ። እና እናንተ እኮ ወሬ አትሰሙም፣ እኛ እንስማና እንንገራችሁ እንጂ። አዎ አርቲስቶቻችን አልተቻሉ ያስደምሙናል። አዎ እዮ አልሰማም እንዴ? አልሰማም። ያ ተፋተዋል። የሁለት ሚሊዮን ሰርግ በቃ ኖርማል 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 ነው። በቃ እንደዚህ ነው። መቅዲ አዎ መቅዲ አዎ የምትሰሙት ደግሞ ተፋተዋል። ለሙድ ነው ቀለበቷን ብቅ አድርጋ የምትመጣው እንጂ ተፋተዋል። ንብረቱን ተከፋፍላ ምናምን ባይ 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 የእኔ ፍቅር ብላ ተለያይታ። ኢሳም አበሻ በዚህ ያገባል። ልጆቹ የልጆቹን እናት እዚህ ጋር በትኖ የቤት ክራይ እንኳን ሳይከፍልላት ሳይረዳት የእሷን አቅ ሳይወጣ ሌላ ሚስት አግብቶ እንግዲህ የእሷ የዝችኛዋ ሚስት አቅ ሊወጣ የልጆቹን እናት ከ95 ዓመተ ምህረት ጀምሮ እስከ 2001 ያገባትን ሴት አቋን የሷን የሶስት ልጆቹን እናት አቅ ሳይወጣ ለዚችኛዋ ሚስቱ አቅ ሊወጣ በእስልምና ተከቦ ማለት ነው። ሃይማኖተኛ መስሎ ትክክለኛ ሃይማኖተኛ መስሎ አደለ ነው አደለ? እንደዛ ነው የምታስቡታ። የልጆቹን እናት አቅ ተወጥቷል። እንደዚህ እንደዚህ አይነት ሰው ያስቸገረን። እንደዚህ አይነት ሰዎችን ደግሞ ትላልቅ ሚዲያዎች፣ ቴሌቪዥኖች አያጋልጡም። እኛ ሶሻል ሚዲያ ላይ ያለን ወረኞች እናወራላቸዋለን። ስንሰማ ወተን ቡርቅቅ ነው የምንልላቸው። ቡርቅቅ ቡርቅቅ ምን አባቱ ምና ቆየች እኮ ከተፋታች ነው። አልተፋታችም። ዛሬ ሾካካው ላይ ነው የሰማችሁት እንጂ እኛ ቆይተናል ከሰማን። እኔ ከፈለጋችሁ እስክሪንሻት አንስቻ እልክላችኋለሁ፣ ስሙ እንዳይታይ አድርጌ ማለት ነው። የተጻፈልኝም ከዛሬ ሳምንት በፊት ምናምን የተጻፈልኝ፣ ግን ያው አንድ ሚዲያ እስከሚያወራው ድረስ አላወራውም ላሽ ብዬ ነበረ። ኤኒዌይስ ውድ ሀገሬ ልጆች በቃ ወሬ ያለ ምርጥ ምርጥ ወሬ። ሰሞኑ ከፖለቲካ እንውጣለን፣ እናወራለን፣ እንቀድዳለን፣ እንቦጭቃለን እንቦጭቃለን። በደንብ አድርገን ነው የምንቦጭቀው። ምን ስራ አለን? ምንም። ሶሻል ሚዲያ ላይ ቁጭ ብለን መቀደር ነው፣ የሰማነውን መንፋት ነው። ወንዶች፣ ኧረ ወንዶች ከባዶች ናቸው። ኢሳምን አይታችሁ ተማሩ ሴቶችዬ። ዘለሽ ፊትፊት አትበይ፣ ትዳር ላይ ፊትፊት አትበይ። የምሬ ነው። ቆየ ቻረ ታይ ይጅዛ ሰገና ብዙ ታሪክ ነው የምናወራላችሁ። ገና ብዙ ላይ ተወራ ገና እና ትቀልዳላችሁ እንዴ? ያው እንትናንማ በደንብ አሁን ሄኖክ አረፈ። ሄኖክ አያርፍ። ሄኖክማ ሁሌም ማላችን ጣል እናደርገዋለን። ሄኖክማ ጨው ነው። አታውቁም እንዴ? ሄኖክ ጨው ነው። ወሬ ወሬ ማለ ኢሳም እየተወራ ልክ እንደ ሄኖክ እያለ ጨመር እናደርጋለን። ሄኖክ ይሄ ከሌለች ወሬ አጣፍጥም። ሄኖክ ማጣፈጫችን ናት። አሁን ኢሳም ያው ኢሳምዬ ከሄኖክ ሁሉ የበለጠ እንትን ነው ካራክተር ይዞ ነው የገባው እሱ ደግሞ
የምሬን ከሄሮ ከበለጠ እናንተ ረ ወንዶች እንዴ! ስለ ሁሉንም ወንዶች አይደለም፣ በነገራችን ላይ ጥሩ ወንዶች አሉ፣ አም ስለ ስርዓት ያላቸው ወንዶች አሉ። እንደዛ ስል የሁሉንም ኢትዮጵያውያን ወንዶች እንደተናገርኩ እንደ ኢሳም አይነቱ አስመሳይ፣ ሚስቱን ያዋረደ፣ ቤተሰቦቹን የናቀ፣ ሴት ላይ የቀለደ፣ ልጆቹን የበተነ፣ ከቤት ወጥቶ የቀረ፣ ሰይፉ ፋንታውን ላይ ወጥቶ ሙድ የያዘ ህዝቡ ላይ። አሁን እኮ ኢንተርቪው ሲያደርጉ እኮ ሙድ እያያዙብን እኮ ነው። ሙድ የያዘ ከሚስቴና ከልጄ ተለይቼ መኖር አልችልም። በነገራችን ላይ ከኢትዮጵያ አርቲስቶች ልንገራችሁ፣ ታሪኩ ባባ ታውቁታላችሁ? ታሪኩ ባባ ኢንተርቪው ላይ አይታችሁ ታውቃላችሁ? እስኪ ንገር፣ እንደዚህ የምታውቁ ኢንተርቪው ላይ አይታችሁ ታውቃላችሁ? አንዴ ምን እንዳለኝ ልንገራችሁ። እግዚአብሔርን በቃ በጣም የታዘብኩት ነው የምነግራችሁ። ከቴዲ አፍሮ ውጭ ነው፣ ባይ ዘ ወይ ከቴዲ አፍሮ ውጭ ነው። ታሪኩ ባባ ታውቁታላችሁ? አንዴ እንደዚህ ቁጭ ብለን ብር እኮ ነው የሚለው። ይኸውላችሁ ታሪኩ ባባ አንዴ ምን አለ የመሰላችሁ፣ እናቴን ትሙት እንደዚህ እያወራ ማለት ነው፣ እንደዚህ በጣም እያወራ ነው እና እኔ እኮ አለኝ ሰይፉ ላይ ሊያ ለምዶ ተቀርጭ እኔ ሰይፉ ላይ ወይ እንደዚህ ኢንተርቪው ላይ የማልወደው አለኝ። ብዙ ጊዜ የኛ አርቲስቶች አለኝ እናቴ ትሙት የምሬ ነው፣ ብዙ ጊዜ የኛ ኢትዮጵያን አርቲስቶች አለኝ አሜሪካ የውጭ አርቲስቶች የሆነውን ሪል ላይፋቸው ነው የሚናገሩት። የኛ አርቲስቶች ግን እንደዚህ ኢንተርቪው ሲደረጉ ወይም ደግሞ ሲቀርቡ የሚያወሩት ያልሆኑትን ነው። ቃሚ፣ አጫሽ፣ ጠጪ የሆኑ አርቲስት ሰይፉ ላይ ገብቶ ሲጠየቅ አይ እንደዚህ አላረግም ነው የሚለው። ከሚስቱ ጋር ተፋቶ የሚኖር አርቲስት ሰይፉ ላይ የሆነ ጭምጭምታ ሰምቶ ቢጠየቅ እውነተኛ ነገር አይደለም የሚናገረው። እና እንደዚህ አይነቱ የውሸት ማንነቴን ለህዝቤ ህዝቤን ወደዋለሁ፣ አከብረዋለሁ እና ለህዝቤ ቁጭ ብዬ በክብር እንግድነት ተጠርቼ ህዝቤን መዋሸት አልፈልግም። አርትና ኢንተርቪው ማለት ትክክል የስብዕናችሁ ነው የምትጠየቁት አይደለም። እና ቁጭ ብዬ ግን መድረክ ላይ ጊዜ ሰጥተውኝ እንግዳ አድርገውኝ ቁጭ አድርገው ስለ ሪል ላይፍ እየጠየቁኝ እያወሩ እሟሽባቸው ወይም እነሱ መዋሽት ማለት መናቅ ማለት ነው። እና ለዛ ነው እኔ ብዙ ጊዜ ካየሽ ኢንተርቪው የማልወደው አልጠየቅም ኢንተርቪው አለ። እውነቱን ነው ትክክል። አርቲስቶች ባህሪያቸው መድረክ ላይ ሲመጡ ያ ማለት ለኢትዮጵያ ህዝብ ያላቸው ንቀት ነው። የውጭ አርቲስቶቹን ተመልከቷቸው፣ የሚያደርጉትን ነገር በአጠቃላይ ነው የሚናገሩት የሚያወሩት። የኛ አገር አርቲስቶች ግን ከተመለከታቸዋቸው ያልሆኑትን ነው። ይቅማሉ፣ እናውቃለን። ሲቀሩ አንቅምም ይሏቸዋል። ሰይፉ ፋንታውን እቅም ነበረ፣ አሁን ትቻለሁ። የድሮ ማንነቱን አልደበቀም። እቅም ነበረ፣ አሁን ግን ትቻለሁ። አዎ አይቅምም። አሁን እውነት ነው። አርቲስቶች ምርቅን ብለው እኮ ነው ችኮቹ ራሳቸው መድረክ ላይ ሲወጡ ሰይፉ ፋንታውን ላይ ሲቀርቡ ምርቅን ብለው እኮ ነው የሚመጡት። ታውቃላችሁ፣ ምርቅን ብለው ይመጡ። እንደዚህ አይነት ነገር ላይ የለንበትም። ወንዶቹ አይ እንደዚህ ነን። ከሚስት ጋር እንዴት ነው? ውይ ፍቅሬ፣ ከፍቅሬ ጋር በጣም እንደዚህ፣ ከልጆቼ እናት ጋር እንደዚህ። ውሸታሞች። ይሄ ማለት ህዝብን መናቅ ነው፣ ህዝብን ማዋረድ ነው። ልክ የእናንተ ሰጥ እንደዚህ ሲወጣ የሚወዳችሁና የሚያከብራችሁ ህዝብ እንደዚህ አንቋሻችኋል። ኢሳማውን ምን ያህል የሚወደድና የሚከበር አርቲስት ነበረ፣ ዛሬ ላይ እንደዚህ ሊዋረድ። ገባችሁ? ያልሆናችሁትን ነገር ነን ብላችሁ አትውጡ፣ ወይ ኢንተርቪው አታድርጉ። እስኪ ከቴዲ አፍሮ ተማሩ፣ እዩ እስኪ እዩ፣ ከባባ ተመልከቱ። አትውጡ፣ አትንቀልቀሉ። የእናንተን ፋሽን፣ የእናንተን ወሬ እኛ የውሸት ፌክ ማንነታችሁን አታሳዩ፣ አንፈልጋችሁም። ውሸታሞች ናችሁ። ከእናንተ ማንም ምንም አይማርም። እውነቴን እኮ ነው የምላችሁ። እና ያልሆኑትን ኢሳማውን እዛ ላይ ገብታችሁ ሚስቴና ልጄ ማለት የህይወቴ ካልነሱ መኖር ይከብደኛል። ከቤቱ ወጥቷል እኮ ከቤቱ ወጥቶ መማገጥ ጀምሯል። መማገጥ ምናምን ጀምሯል እኮ የለም እኮ ሚስቱን ትቷት ልጆቹን ትቶ ወጥቷል ከቤት። እንግዲህ ተመልከቱ ሰይፉ ላይ ወጥቶ ካለ ህይወት ካልጆቼ ደነገጥኩ አለች ሚስቱ። ደነገጥኩ እንደዛ ሲል ደነገጥኩ። ይሄ ነው ታዲያ ሃይማኖቱን የሚያስከብረው? ይሄ ነው ታዲያ ትክክለኛ ሃይማኖቱን አይቶ ይጣ? ይቺም ጨላ ስላላት ነው ባክህን፣ ባካችሁ ሊሄደው። የምሬን እኮ ነው። እና ውሽታሞች ናቸው። እና ብዙ ሄኖኮች፣ ብዙ ኢሳሞች አሉ። በእርግጥ ኢትዮጵያ አርቲስቶች በጣም ብዙ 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 ተቆጥሮ የማያልቅ ፋይላቸው ቢም እንደዚህ እንደዚህ ቢቀለል እናውቃለን። የሁሉንም ታሪክ በተለይ እኔ እውነቴን ነው የምላችሁ፣ እውነቴን ነው። እኔ እናቴ ትሙት የአርቲስቶችን ታሪክ በጣም በብዙ ታሪካቸውን እና ይፈራሉ ሁላ ሊያ ፕሊስ
እናቴ ትምት ካርቱሶች ጋር ይስገናኝ እጅጄን ነው የሚያዩ እጅጄን እንደዚህ አያምኑኝም። ግን አይደለም አብራቸው እኛ አቃለሁ አርት ህዝብን የሚያከብሩ አርቲስቶች አቃለሁ ለህዝብን የሚያላግጡ አርቲስቶች አቃለሁ ህዝብን ምንም የማይመስላቸው እኛ እንኳን እዚህ ጋር ወተን ብናላግጥ ሶሻል ሚዲያ ኢንተርኔት ላይ ነው። እነሱ እኮ ጊዜያቸውን አቃጥለው ቴሌቪዥን ጣቢያ ሰዓት ተሰጥቷቸው ተመድቦላቸው ኢትዮጵያን የሆነ ነገር ሲሆን ኢትዮጵያን ተብሎ የሚጠሩ አርቲስቶች ናቸው። እኛ ላይ ሲያላግጡ ስናይ ዝም አንልም። እኛ ምን እንስራ ታዲያ? እነሱን ካልተቸናቸው እኛ እነሱን ካልተናገርናቸው ለታዳጊዎቹ ምክር ጮማ ወሬ ነው ያለው። የመቅዲ እንኳን ይለፈኝ ቺክ ስለሆንኩኝ ይለፈኝ። ግን ያው መቅዲ ተፋታለች ከባሏ ጋር፣ ያው ተከፋፍላ ሄዳለች። ቺክ ናት። እንደዚህ አይነት ቺኮች ብሎም ናይ የራሷ እንትን ሪዝን ይኖራታል ለምን እንደተፋታች እና መቅዲ አራዳ ልጅ ይመችሽ፣ ይመቻት። ካልተመቻት ምንድን ነው በቃ ካልተመቻት ትፋታ። ወንድ ብቻ ነው እንዴ ከቤት ተነስቶ የሚወጣው? ወንድ ብቻ ነው እንዴ ሴት ካልፈለገ ጥሎ የሚሄደው? ሴቶችም ጥለው መሄድ ይችላሉ። አይ ገብቷችኋል አይደለ? በራሷ የምትተማመን ሴት እና የሆነ ነገር ስትይዝ ካልተመቻት ልጇ ጠቃሻ። የምሬ ነው። በራሷ ስትተማመን ምናምን እንደዚህ ካልተመቻት ጓ ካለባት ምናምን ይድ ምናምን ብላ ጥለው መሄድ አለመለማመጥ። ኢሳም ግን ውሻ ነው። ኢሳም ማለት ውሻ ነው። ኢሳም እስልምናን አይወክልም ሲጀመር። እናንተ አሁን እዚህ ጋር ጠቁሮ ስለመጣ ምናምን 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 ሃይማኖተኛ መስሏችሁ ምናምን እንዴ? በሃይማኖት ተሸሽጎ እንትኑን ማሊያውን ቀይሮ ነው የመጣላችሁ ጓደኞች? ማሊያውን ቀይሮ ትሙ። አታፍር ሚስቱ እናቴ ትሙ። በነገራችን ላይ የኢሳም ሚስት የኢሳም የልጆቹ እናት መስመሰላችሁ የተጋቡት በ95 ዓመተ ምህረት የተጋቡት በ95 ዓመተ ምህረት ማለት አስባችሁታል? አሁን ሲሆን 2013 ሊገባ ነው። አስባችሁታል? እንግዲህ እንደው ዝም ብላችሁ እንደ ሰውኛ ስታስቡት የማይመቸው ነገር ሊኖር ይችላል ብትሉ ይሄን የዓመት ኑሮ በማርጃው ሰዓት የማይመቸው ነገር ይኖራል ብትሉት ምክንያት አይኖርም። ያው የግዴታ ካፒታል ገንዘብ ምናምን ጨሏ ምናምን ነገር ያቺ ደግሞ እንትናት ዲያስፖራ ነገር ናት። እቺ አሁን ያገባችሁ ማለት ነው ባለመነጽሯ እሷ ዲያስፖራ ነገር ነው ጨላ ምናምን። በነገራችን ያስቸገሩን እኮ እንደ ኢትዮጵያ ውስጥ እኮ እነማን እንደሆኑ ታውቃላችሁ? እነዚህ እድሜ ጠገቡ ዲያስፖራዎች በጣም ነው የሚያስቸግሩት። ይሄዱና የሰው ትዳር ነው የሚበጠብጡት። እናቴ ትሙት እናቴ ትሙት። ብዙ አመት ስደት ላይ የተቀመጡት ዲያስፖራ ችኮች ይሄዱና ማለት ነው ወዲያውኑ የሰው ትዳር ነው የሚያናግቡት። ወንዱም ለምንድን ነው ጨላላታ ገንዘብ አላት። ያን ጊዜ ወንድ እስከ ስንት አንድ ነው የሚያፈቅራችሁ የምታገኙት? የምሬን ነው። እሷ ገንዘቧን ስንት ዓመት 25 30 ዓመት ሰራና ያን ገንዘቧን ይዛ ኢትዮጵያ ትሄዳለች። የኢትዮጵያ ምንም የሌለው ደግሞ ሲያይ በአንዱ አፈቀርኩ ሽወት ያላንቹ ባዶ ይላታል። ትዳር ይሰጠታል ምናምን ምናምን ትጨምጠመዋል። ልጆቹን እንደ ርችት ይበትናል። ትዳሩን እንደ ርችት ይበትናል። አያችሁ፣ እነዚህ እድሜ ጠገብ ዲያስፖራዎች በጣም ነው ያስቸገሩ። በጣም ማለት ነው። እውነቴን ነው። ወደ ሀገራችን ባይገቡ ጥሩ ነው። ምን አለኝ ደግሞ? አይ ካፊሮች ምን አገባሽ? በቃ እንደዚህ ከዚህ አታልፍ። አሁን እናንተ ማለት ነው በቃ ይህንን ነው የምታውቁት። ካፊር እንደዚህ ምናምን እናንተ አሁን እንደዚህ አሴት የምትሰጡ ጠባቦቹ ናችሁ። ማለቴ እንደነገርኳችሁ ከዚህ በፊት እንደነገርኳችሁ ከዚህ በፊት አረብ ሀገር ስትሄዱ ሴራሚክ ሽንት ቤት ላይ መቀመጥ ጠፍቷችሁ በሻወር መታጠቢያው አለ አይደለ? ገላ መታጠቢያ ቀዳዳው ሽንት ቤት ነው ብላችሁ የተቀመጣችሁ ሰገጦች ናችሁ አሁን የምትሳደቡት እንጂ የኢሳም ሀበሻ ሚስት ኢንተርቪው ሰምታችሁ የኢሳም አዲሷ ሚስት ጋር የሰጠውን ኢንተርቪው ብታዩ ሴት ከሆንሽ ይሰማሻል። ሴት ከሆንሽ ታዝኛለሽ። ለምን ብለሽ ትጠይቂያለሽ። ገባችኋ? ታዝኝ እንጂ እናንተ አሁን ኢሳም ሲባል ከእስልምና ጋር የምታያይዙ ሰዎች በአጠቃላይ እናንተ ከእናንተ ጋር መግባባት አልችልም። እናንተ ማስረዳት አልችልም። በታሪክ ላስረዳችሁ አልችልም። እውነቴን ነው። ምክንያቱም ኢሳም ስለተባለ ብቻ እስልምና እንታያይዛላችሁ። ኖ እኔ እኮ የኒካ ህግን አውቀዋለሁ። ገባችሁ? በእስልምና ምን አለ መሰላችሁ፣ ውድ አጋይዞች፣ በእስልምና አንድ ወንድ ልጅ ሚስቱን ሲፈታት ሶስቴ ሰው ሽማግሌ ምናምን አይደለም እሱ በኒካ ያሰራት፣ በክብር ያሰራት። የእሱ ቤተሰቦች ደግሞ ኒካ ያሰረችው ያሰረላት ሚስቱ ናት አይደለም። እሱ ግን ኖርማል እንደ የትኛዋም ዝም ብላ ሚስቱ ስልክ ደውሎ በእስልምና ይቻላል፣ በአንድ ፈትቼሻለሁ፣ በሁለት ፈትቼሻለሁ፣ በሶስት ፈትቼሻለሁ ካላት ኒካውን መውረድ ይችላል። ገባችሁ አይደለም? ያንን እንዳያረግ ግን ሚስቱ ስለሆነች ህጋዊ ሚስቱ ስለሆነች ናና እንገናኝና መተ በሽማግሌ ተናገር አለችው። ሚስቱ የልጆቹ እናት ስለሆነች ትዳር ክቡር ነው አይደለም? በአንድ ስልክ እንደዚህ ብላችሁ የምትፈቱት ህይወት አይደለም። እንነጋገር ብላ ስትለው
ፍቃደኛ አልሆነም። ያ ታዲያ እስልምናን ይወክላል ነው የምትሉት? እንደዚህ አይነት እስልምና ቁርአን ላይ እንደዛ ይላችኋል አይልም? ለምን ዝም ብላችሁ ታወራላችሁ? እንደዚህ አይነት ስህተቶች እኮ እናውቃለን። ምንም ክርስቲያን ብንሆን እናውቃለን፣ ህጉን እናውቃለን። ምን ሆናችሁ ነው እንደዚህ ያደረገ ሰው አስመሳይ ሰው በእስልምና ስር ተቸግጉ ሲመጣባችሁ ማዋረድ ነው ያለባችሁ። ኢሳምን የምናውቀው እኮ ቁርአን ሲቀራ አይደለም፣ ፊልም ሲሰራ ነው የምናውቀው አይደል እንዴ? ስለዚህ ምን እናገረዋለን? ምንድን ነው የምታወሩት? ምንድን ነው የምታወሩት? ስለዚህ ስህተት ሰርቷል፣ ስህተት ነው እንነግረዋለን። የልጆቹን እናት የቤት ክራይ ሳይከፍል ቀለብ ሳይሰጣት አንድ አመት ሙሉ ጥሏት የጠፋል ኒካውን ካሁን አሁን እቺ ሲያገባ ያወረደላት እንደ ተራ ሴት ያያት የስንት አመት ሚስቱ እንደዚህ ከፍቷት ስትናገር ዝም ብላችሁ አታዩ፣ ትተችቷላችሁ። መጀመሪያ እኮ እስልምና ተቀበልኩ ዲኔን እያጠናው ነው ሲል እኮ እሰየው ብለነዋል አይደል? አልተናገር ነው ግን ሴት እየበደለ ከሆነ ትናገሩታላችሁ፣ ትወቅሱታላችሁ። በተለይ ደግሞ እንደወቅስና እንድናገር ያደረገች የሚስቱ ኢንተርቪው ልቤን የነካኝ ልቤን ማለት ነው። በእስልምና ብዙዎቻችሁ የማትረዱት ነገር በእስልምና ምን ይባላል መሰላችሁ? ሊመስላችሁ ይችላል ስለማታውቁ ነው። ሙስሊም ወንድ አራትም ሶስትም ሊያገባ ይችላል። ነገር ግን ሲያገባ ምክንያት አለው። የሚያገባበት ሪዝን ትክክለኛ ነገር መሆን አለበት። ሚስቱ መውለድ ካልቻለች፣ የአልጋ ቁራኛ ከሆነች፣ ያንንም ደግሞ የሚስቱን ሀቅ ተወጥቶ ነው። ዝም ብሎ አይደለም ሂዶ ኒካ የሚያስረው ወይ የሚያገባው። ሶስተኛ ዝሙት እንዳይሰራ መንገድ ላይ እንደዚህ ምናምን ምናምን እንዳይል ነው ያንን ለዛ ደግሞ ያገባት የመጀመሪያ የልጆቹ ሚስት ማለት ነው ፍቃደኛ መሆን አለባት፣ ደስተኛ መሆን አለባት። እሷ እሺ ብላ መፍቀድ አለባት እንጂ እሱ ስለፈለገ ብቻ ወጥቶ ሂዶ እሷን አሳዝኖ እንዲያገባ ቁርአን አይፈቅድም። ገባችኋ? እሱ ግን ያን ሁሉ አላደረገም። ትክክለኛ ሙስሊም ነው ታዲያ ይሄ ሰው አይደለም? ሚስቱን አሳዝኖ የሚስቱን ልብ ሰብሮ ቤተሰቦቹን አሳዝኖ እዛ ጋር ሚዲያ ላይ ወጥቶ ፌክ ሲጫወት ሲሙድ ሲይዝብን እማንናገርበት ምንም ምክንያት የለም። ዛሬ አዚህ ግንባሩ ላይ ስለጠቆረ ስለሰገደ ምናምን አይደለም፣ ፌክ የሆነ ነገር እያሳየን እማንናገርበት ምንም ምክንያት የለም። ሴት ናት የተጎዳችው፣ ሴት ናት የተበደለችው። ሴት ስትብስ ኢንተርቪዋ ናት። በነገራችን ላይ ትክክለኛ ሙስሊም ሴትን በኢሳም ሀበሻ በልጆቹ እናት ውስጥ አዩዋት። ትክክለኛ እኛ የምናውቃቸው ሙስሊም ሴቶች እንደዚህ አይነቶቹ ናቸው። የኢሳም ሀበሻ ሚስት ትክክለኛ የሙስሊም ሴት ናት። ትክክለኛ በቃ ትክክለኛዋ ሴት ማለት ነው። ትክክለኛ እኛ የምናውቃቸው ሙስሊም ሴቶች የኢሳም ሀበሻ ሴት ናት። በቃ ትክክለኛዋ በቃ ሙስሊም ብላ የምታወሯት ሴት ያቺ ናት። ሙስሊም አትቸኩልም። ሙስሊም ሴት እንደዚህ አትንቀለቀልም፣ እንደዚህ አታወራም፣ አትናገርም። ይሄን ያህል አመት ስትኖር አንድ ቀን ኢንተርቪው ወጥታ አልሰጠችም። አይታችሁ አታውቃላችሁ? ዛሬ ላይ ግን ይከብዳል። የልጆቻችሁ አባት ማግባቱን በቴሌቪዥን ስታዩ ምንድነው? ለምን አትወጣም? ትናገራለች እውነታውን። ያውም ብቻዋን አይደለም ከገዛ እህቱ ጋር ነው ወጥታ የተናገረችው የተናገሩት። ይሄንማ ማወቅ አለባቸው ብሎ ያወጡት ማለት ነው። ገባችሁ አይደለም? ምንም የሚያስደብቅ ነገር አይደለም። እሱ ግን ፌክ ነው የሚሰራው። ስለዚህ ትተቹታላችሁ። ግን የኢሳም ሀበሻ ሚስት እውነቴን ነው የምላችሁ፣ እሷን አይቼ ትክክለኛ የሙስሊም ሴት እኛ የምናውቃቸው ሙስሊም ሴቶች የኢሳም ሀበሻ ሴት ሚስቱ የነበረችው የበፊት ሚስቱ ትክክለኛዋ ሴት እሷ ናት። ሁኔታዋን፣ ንግግሯን፣ ቃሏን፣ ምኗን፣ እርጋቷን፣ ምናምኗን፣ የምታወራቸው ወሬዎች ምናም በቃ ሙስሊም ሴት ማለት ያቺ ናት። እኛ የምናውቃቸው ሙስሊም ሴት የሚባሉት ይቺ አውሮ ላይታችኋታል። አየኝና መጣና እሱ ነው የሰላሜ፣ እሱ ነው የጠየቀኝ፣ እሱ ነው እንደዚህ አለኝ ሚዲያ ላይ። እንግዲህ ሙስሊም ሴት እንደዚህ ብላ ስለ ባሏ ታወራለች? አታወራም። እናቴ ትሙት አታወራም። እቺ የሆነች እንትን ነገር ናት። ገብቷችኋል? ያቺ እዛች ውስጥ ግን ትክክለኛ የሙስሊም ሴትን ባህሪና ማንነት ታያላችሁ። ስለዚህ ያስከፋትን እህቴ ናት። ሙስሊም ስለሆነች ምናምን አይደለም፣ የሰው ትዳር ስለሆነ ሳይሆን ሚዲያ ላይ ማንንም ሰው እንደምንናገረው ሁሉ እህቴ ናት። በጣም ነው ያሳዘነችኝ። ኢንተርቪዋን ሳይ አልቅሻለሁ። እናቴ ትሙት አልቅሻለሁ። በጣም ነው ሶስት ልጅ ወልዳ የቤት ክራይ ሳይሰጣት ብቻዋን ስልኩን ዘግቶ ለሽማግሌ ጠፍቶ ለቤተሰብ ጠፍቶ ያለበትን ደብቆ የሚኖር ወንድ እንደዚህ ወጥታ ሚስቱ ከተናገረች በደሏን ሁሉም ማወቅ አለበት፣ ሁሉም መማር አለበት። እና ደግሞ ትዳር የምትመኙ ሴቶች ምንም ሳይኖርሽ 100,000 ብር አካውንትሽ ላይ ኖሮ ባል ማግባት የምትፈልጊ ሴትም ትምህርቱን ሰጂ። ምንም ሳይኖርሽ ባል፣ ትዳር፣ ልጅ ምናምን አትበይ። ቆም ብለሽ ራስሽን ተመልከች። ወንድ ልጅ እንደዚህ ነው። ነገ የተሻለችዋን ሲያገኝ ጥሎሽ ይሸበለላል። ወንድ ልጅ ወንድ ነው። ወንድ ባዳ ነው። ሁሉም አይደሉም። መጀመሪያ ራሳችሁን አዘጋጁ። ራሳችሁን አቁሙ። በራሳችሁ ቁሙ።
የሆነ ነገር ይኑራችሁ ገባችሁ? ያኔ እንደልባችሁ ነው ስኑራላችሁ። ኤኒዌይስ ማታ ገባለው ቤት። በጣም ብዙ አወራውባችሁ ዱባዮች፣ አይዟችሁ አለውላችሁ። አዲስ ፓስፖርት አውጣችሁ ደውሉልኝ። ቻው።